ሰላም ለእናንተ ይሁን ቅዱሳን የጌታ የኢየሱስ ክርስቶስ ሰላም በእያላችሁበት ቦታ ይብዛላችሁ በምስጋና የተሞላ ህይወት ወይንም በምስጋና መሞላት በሚል ርህስ የጀመርነውን ተከታታይ ሐሳብ ዛሬም ወደናንተ ይዤ እመጣለሁ ዛሬ በዚህ በክፍል 6 ወደናንተ ይዤ የምቀርበው ሐሳብ ሰዎች ለምንድነው ከምስጋና የሚጎርሉት በሚለው ሐሳብ ውስጥ ሰዎች ከምስጋና የሚጎርሉበትን ሌላ ምክንያት ለማሳየት ሞክራለሁ። የእግዚአብሔር ሐሳብ በተተረፈረፈ ምስጋና ተሞልተን በፊቱ ደስ የሚያሰኝ አምልኮን እየፈጸምን በሕይወታችን በእግዚአብሔር እየተደሰትን እንድንኖርና እንድንጨርስ ነው። የሰይጣን ደግሞ ሐሳብ በሕይወታችን ውስጥ ሁል ጊዜ ከምስጋና ጎድለን በማማረር ተሞልተንና ተትረፍርፈን በእግዚአብሔር ፊት ያጉረመረምን እንድንኖር የሰይጣን ሐሳብ ነው። የእግዚአብሔር በጎ ሐሳብ የምስጋና ህይወት ሲሆን ለኛ የሰይጣን ደግሞ ክፉ ሐሳብ ሁልጊዜም ለኛ የማማረር የማጉረመረም ህይወት እንዲኖረን ነው። ከዚህ በፊት በነበሩት ተከታታይ ሐሳቦች ለማስቀመጥ እንደሞከርኩት ሰዎች ለምንድነው ከምስጋና የሚጎርሉት ስንል የመጀመሪያው የዲያብሎስ ማግሳት የዲያብሎስ ወጥመድ በህይወታቸው ውስጥ ሲያገኛቸው ቢያለው። በሁለተኛ ደረጃ ሰዎች በልዩ ልዩ ፈተናና መከራ ውስጥ ሲያልፉ ከእግዚአብሔር ምስጋና ይጎርላሉ። በሶስተኛ ደረጃ ለማስቀመጥ በክፍል 5 ያስቀመጥኩት ደግሞ ሰዎች ከምስጋና ከሚጎርሉባቸው ዋነኛ ነገሮች አንዱ የእግዚአብሔርን ሥራ መርሳት ነው። የሚረሳ ሰው በጣም በህይወት ውስጥ የሚያጠፋው ትልቅ ጥፋት ቢኖር ከእግዚአብሔር ምስጋና ይጎርላል። ለምን? ስንረሳ እግዚአብሔርንም እንረሳዋለን፣ ሥራውን እንረሳዋለን፣ ቤቱን እንረሳዋለን፣ ያደረገልንን ሁሉን ነገር እንረሳለን። ስለዚህ እግዚአብሔር ደግሞ እንድንረሳበት በህይወታችን ውስጥ አይፈልግም። እግዚአብሔር የማይፈልገው ነገር ቢኖር ሥራውን እንድንረሳበት እግዚአብሔር አይፈልግም። እስራኤላውያንን በዘዳግም ምዕራፍ 8 ላይ አስቡ አትርሱ አስታውሱ ይላቸው ነበር። እንዲሁም ደግሞ ዳዊት በመዝሙረ ዳዊት ምዕራፍ 106 ላይ ሲዘምር የእግዚአብሔርን ሥራ እንዳንረሳ እግዚአብሔር እንዴት እንደሚናገረን የእግዚአብሔር ቃል ያስተምረናል። ዛሬ ደግሞ ሰዎች ለምንድነው ከምስጋና የሚጎርሉት? እኔ አንተ አንቺ በህይወታችን ውስጥ ከምስጋና የጎደለ ህይወት ካለን ይሄ ነገር ከየት ነው የመጣው የሚለው ነገር አንዱ ሰዎች ከምስጋና የሚጎርሉበት ስግብግብነትና አለመርካት በህይወታቸው ውስጥ ሲመጣ ነው። ሰው መቼም በክርስቶስ ረክቶ ነው የሚጀምረው። ክርስትናን ስንጀምረው፣ የእምነት ጉዞን ስንጀምረው፣ የእግዚአብሔር ቤትን ህይወት ስንጀምረው የረካ ህይወት ነው ያለን። በክርስቶስ ረክተናል። ኢየሱስ ክርስቶስ ጎደሏችንን ሞልቶ ሙላታችን ሆኖ አርክቶናል። ሌላ እርካታ አያስፈልገንም። በሱ የተሞላ በሱ የረካ በሱ የተደላደለ ህይወት ያለን ህዝቦች ነን። ሰው ግን በህይወት ውስጥ በዚህ ዓለም ኑሮ ለመደላደል፣ በዚህ ዓለም ገንዘብ ለመበልጸግ፣ በዚህ ዓለም ኑሮ ለመስፋፋት በሚያደርገው ሩጫ ውስጥ ስግብግብነት በነፍስ ውስጥ ይመጣል። መቼም ስግብግብነት ስለ ነገ ካለን ስስት ውስጥ የሚወለድ ነገር ነው። ስለ ነገ ካለን ፍርሃት፣ ስለ ነገ ካለን ጭንቀት፣ ስለ ነገ አታስቡ አትጨነቁ የሚለውን የእግዚአብሔርን ቃል ከረሳው ማንነታችን ውስጥ የሚወጣ ነገር ነው። ስግብግብነት የጭንቀት የበኩር ልጅ ነው። የጭንቀት የበኩር ልጅ ነው። ስለ ኑሮ በመጨነቅ ውስጥ ስለ ኑሮ አትጨነቁ ብሎ ጌታ ኢየሱስ ክርስቶስ በማቴዎስ ምዕራፍ 6 ላይ የተናገረውን የእግዚአብሔርን ቃል የረገጠ በእግዚአብሔር ቃል ላይ የቆመ ቁመና ምንድን ነው ሲባል ስግብግብነት ነው። ስግብግብነት በሰው ህይወት ውስጥ አለመርካት በሰው ህይወት ውስጥ ምስጋናን ያጎርላል። ሰዎችን ከምስጋና ያጎርላቸዋል። ይሄ የእግዚአብሔር ቃል የሚነግረን ነው። ሰዎች ከምስጋና እንዴት ይጎርላሉ ብለን ስናጠና በእግዚአብሔር ቃል ውስጥ በቅዱሳን ህይወት ውስጥም ስናይ ከእኛም ህይወት ውስጥ ስናይ የምናገኘው ነገር ሰዎች አለመርካት ውስጥ እየገቡ ሲመጡ ያላቸው ነገር አልበቃ ሲላቸው ባላቸው ነገር ላይ ሌላ እንጨምራለን ሲሉ ያንን እንይዛለን ብለው ሲሮጡ የጌታን ምስጋና ያጎላሉ። የጌታን ቤት ነገር ያጎላሉ። የጌታን ስራ ያጎላሉ። ስግብግብነትና አለመርካት ያጎርላል። ምናልባት በዚህ ክፉ ደዌ የታመማችሁ ሰዎች በስግብግብነት ባለመርካት ጌታ እኮ ያለው ይሄ ነው በሚል የእግዚአብሔርን ቃል ጠምዝዘን በግድ ለስግብግብነታችን እንዲያወራ እየደቆስ ነው የእግዚአብሔርን ቃል አስጎንብሰን ለፍልፍ ስለኔ መንገድ እያልን በግድ ጥቅሱን ክፍሉን በግድ የምናስለፈልፍ ሰዎች ከስግብግብነት ስርዓት በኢየሱስ ክርስቶስም ይህንን የእግዚአብሔርን ቃል እያስተማርኩ መፈታት ይሁንላችሁ። ቤታችሁ ከስግብግብነት፣ ኑሯችሁ ከስግብግብነት፣
ህይወታችሁን ከስግብግብነት እግዚአብሔር በኢየሱስ ስም በሚፈታበት አፈታት ዛሬ በእግዚአብሔር ቃል ይፈታዋል። ስግብግብነት እንዳንደላደል ያደርገናል። ስግብግብነት እግዚአብሔርን እንዳናምን ያደርገናል። ስግብግብነት የእግዚአብሔርን ማኖር እንድንንቅ ያደርገናል። ስግብግብነት በእግዚአብሔር እጅ ላይ እንድንሳለቅ ያደርገናል። ስግብግብነት የእምነት ኑሮን እንድንጠላ ያደርገናል። ስግብግብነት የእምነትን ቃል እንድንጠላ ያደርገናል። ስግብግብነት ሁልጊዜም ከእግዚአብሔር ቤት አውጥቶ ያበረናል። እንድንከንፍ ነው የሚያደርገን፣ እንድንሮጥ ነው የሚያደርገን፣ እንድንጠፋ ነው የሚያደርገን። ስግብግብነት እንዴት ከባድና አስጨናቂ ነገር መሰላችሁ። ስግብግብነት ማለት በአጭሩ በምድረ በዳ ላይ ውሃ ጠምቶኛል እያልክ የጨው ውሃ መጠጣት ማለት ነው። የእግዚአብሔር ቃል በስግብግብነት እንድንሞላ አይፈልግም። ስግብግብነት ያለንን መናቅ፣ ባለን አለመርካት ነው። ጳውሎስ ምንድን ነው ያለው? በፊልጵስዩስ ምዕራፍ 4 ላይ ፊልጵስዩስ ምዕራፍ 4 እንደዚህ ብሏል ጳውሎስ ቁጥር 12 ላይ መዋረድንም አውቃለሁ መብዛትንም አውቃለሁ፣ በእያንዳንዱ ነገር በነገር ሁሉ መጥገብንም መራብንም መብዛትንም መጉደልንም ተምሬያል፣ አውቃለሁ ሁሉን ነገር ይለናል። ይህንን ስል ስለ ጉድለት አልልም፣ የምኖርበት ኑሮ ይበቃኛል ማለትን ተምሬያለሁ። ኑሮዬ ይበቃኛል፣ ያለኝ ይበቃኛል፣ ጌታ ያደረገልኝን ነገር ይበቃኛል ብዬ እዛ ውስጥ ሆኜ ማመስገን እችላለሁ። ማመስገን የምችልበት አቅም አለኝ። ኢየሱስ ጌታ ነው። አስገራሚ አቅም ነው። የሚገርመው ነገር ጳውሎስ ሲነግረን ቁጥር 12 ላይ ምንድን ነው የሚለን? መዋረድን አውቀዋለሁ፣ መብዛትን አውቃለሁ፣ በእያንዳንዱ ነገር መጥገብ መራብ መብዛት መጉደልን ተምሬያለሁ። እያንዳንዱን ነገር አውቀዋለሁ። ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ። ያለኝ ይበቃኛል ማለት ተምሬያለሁ። ኑሮዬ ይበቃኛል ማለትን ተምሬያለሁ። ባለኝ ማመስገን ችያለሁ፣ እችልበታለሁ። ጳውሎስ አመስጋኝ አገልጋይ ነው። ጳውሎስ አመስጋኝ ነው። ከዚህ በፊት በነበረው ትምህርቴ ላይ የጳውሎስ የምስጋና ቁመና ለማሳየት ሞክሬያለሁ። የሚያመሰግንበት ምስጋናን ፈላልጎ ፈላልጎ አውጥቶ የሚያመሰግንበት ነገር ስናየው ከኛ ጋር አይገናኝም። ሰውዬው ሰው መንፈሳዊ ነገር ስለገባው እኮ የሚያመሰግን ነው። የምስጋና ድግስ የምስጋና ቀን ብሎ የሚያመሰግን ሰውዬ ነው ጳውሎስ። አስገራሚ የእግዚአብሔር ሰው። ኑሮ ይበቃኛል ብዬ ነው የምኖረው። ባለኝ ረክቻለሁ፣ ባለኝ ደስተኛ ነኝ። አሁን ያለውን ነገር አልረግመውም። አሁን ያለውን ነገር አልጣላውም፣ አልጠላውም። ኢየሱስ ጌታ ነው። አሁን ያለውን ነገር ለምስጋናዬ ርዕስ መሆን ይችላል። አሁን ባላችሁበት እርገጡ እያልኩ አይደለም እኔ። ባለበት ግን ማመስገን ካልቻልኩ ወደ ሌላ ነገር አትገባም። እያመሰገንን ነው የምንዘረጋው። ስለሰጠን ነገር፣ ስላደረገው ነገር፣ አሁን ስላለሽበት ቤት እያመሰገንሽ ነው ወደ ሌላ ቤት የምትሄጂው። አሁን እያመሰገንክ ነው። አሁን ባለው ኑሮ ስታመሰግን፣ አሁን ባለው ደሞዝ ስታመሰግን፣ የኔን ነገር እንዲህ አድርገኸው እያልክ እንደዚህ የለም። በእግዚአብሔር ቤት ውስጥ አመስግን፣ ባለ ነገር አመስግን፣ ባለህበት ቦታ ታመን፣ ባለህበት ቦታ በበጎነት ተሞላ፣ በምስጋና ተሞላ። ስግብግብነት ጨካኝ ያደርጋል። ስግብግብነት ክፉ ያደርጋል። ስግብግብነት ነፍሰ ገዳይ ያደርጋል። ዘኍልቍ ምዕራፍ 16 ላይ ስናይ ለእስራኤል ልጆች እግዚአብሔር መናን ያወርድላቸዋል፣ ያበላቸዋል፣ በሱ ማኖር ያኖራቸዋል፣ በሱ ማሳለፍ ያሳልፋቸዋል፣ በሱ መደገፍ ይደግፋቸዋል። እግዚአብሔር በራሱ መለኮታዊ አሰራር በኑሯቸው ውስጥ እጁ አለ። መና የሚባል ነገር አመጣላቸው። የየዕለቱን ልቀሙ፣ በየዕለቱ አመስግኑ፣ በየዕለቱ ባለው ነገር እርኩ፣ በየዕለቱ ያለውን ነገር ያዙ አላቸው እግዚአብሔር። ለእስራኤል ልጆች ነው የተናገራቸው። የየዕለቱን ሰብስቡ፣ በየዕለቱ ባለው ነገር ብቻ አድርጉ፣ ለነገ ብላችሁ አትጨነቁ፣ ለነገ ብላችሁ አትሰብስቡ አላቸው። ዛሬ ያለውን ነገር የዛሬውን ይዛችሁ ግቡ። መናው ማለዳ ማለዳ ሰፈሩ ላይ ይወርዳል። በሱ መኖር ሊያኖራቸው፣ በሱ መደገፍ ሊደግፋቸው ለእስራኤል ልጆች እግዚአብሔር በሕይወታቸው ውስጥ ያመጣው ነገር ምንድን ነው ብለን ስናይ እግዚአብሔር ከስግብግብነታቸው፣ እግዚአብሔር ራሳቸውን ሊመግቡበት ከሚፈልጉት ነገር ሊያወጣቸው እግዚአብሔር በራሱ መኖር ያኖራቸው ጀመር። እግዚአብሔር ለእስራኤላውያን በየዕለቱ የሚዘንብ መና መላክ ጀመረ። በሱ መኖር የሚያኖርበት በዘኍልቍ ምዕራፍ 16 ላይ ስናይ እግዚአብሔር ያዘዘው ነገር ይህ ነው። እያንዳንዱ የሚበላውን ያህል ይልቀም፣ በድንኳኑ ባሉት ነፍሶች ቁጥር ለአንድ ሰው አንድ ጎሞር ውሰዱ አላቸው። የእስራኤል ልጆች እንዲሁ አደረጉ። አንዱ አብዝቶ አንዱም አሳንሶ ለቀመ። በጎመሩም በሰፈሩ ጊዜ እጅግ ስለለቀመ አልተረፈውም፣ ጥቂትም ለለቀመ
አልጎደለበትም ሁሉ ያንዳንዱ የሚበላውን ያህል ለቀመ ሙሴም ማንንም ከነርሱ አንዳች ለነገ እንዳያስቀር አላቸው ለምን ዛሬ የመገባችሁ እግዚአብሔር ነገም አለ ስግብግብነትና አለመርካት የነገ የእግዚአብሔርን የማኖርን አቅም ይጋርዳል በጣም ከባድ ነው ስለ ነገ ታስቡ አላቸው ሙሴ መጣና ለነገ አትጨነቁ ነገር ግን ሙሴን አልሰሙትም ለምን እስራኤሎች በምድረበዳ ስግብግብነት ነበረባቸው ስግብግብነት አለመርካት ነበረ በነፍሳቸው ውስጥ በጣም ይቸገሩ ነበረ አንዳንድ ሰዎች ግን ከእነርሱ ለነገ አስቀሩ እርሱም ተላ ሸተተ ሙሴም ተቆጣ ሰው ሁሉ እለት እለት የሚበላውን ያህል በጠዋት ለቀመ ፀሐይም በተኮሰ ጊዜ ግን ቀለጠ ሚገርመው ነገር እግዚአብሔር የየለቱን ኑሩ በየለቱ አመስግኑ በየለቱ ኑሯችሁ ውስጥ በምስጋና ተሞልተን እንድን ስግብግብነት የሚያደርገው ነገር ነገን በማሰብ ብዛት ነገን በመጨነቅ ብዛት ዛሬን ይገላል ዛሬን ይገልባሃል ዛሬን ያበላሽባሃል በስግብግብነት የተያዙ ሰዎች ትልቁ ጉዳት የሚገጥማቸው ዛሬ ይሞታል በሕይወታቸው ውስጥ ለምን ሲባል ነገን ለማሸነፍ ዝም ብለው በሚያስቡት ሐሳብ ዛሬን ሳይኖሩ ይመሻል ዛሬን ሳይሰሩበት ይመሻል ስግብግብነትና አለመርካት ዛሬን በሚገባ እንዳታስብ አርጎ ጭንቅላትን በመጀመሪያ ይገለዋል ከዛስ የሚቀጥሉ ቀኖችህን ይገልባሃል ስግብግብነት ጨካኝ ነው የሚያደርገው ክፉ ነው የሚያደርገው አለመታመን ያመጣል አለመደገፍ ያመጣል በእግዚአብሔር ላይ የእስራኤል ልጆች ይሄ ነገር ነበራቸው እግዚአብሔርን ምን ይሉት ነበር በምድረበዳ እየሄዱ እግዚአብሔር በዚህ አይነት ሁኔታ ያኖራቸው ድንቅ ያደረገ መልካም ነገር ያደረገ ከአለቱ ውሃ ያጠጣቸው መና የመገባቸው በሚያስፈልጋቸው ሁሉ ጥላ የሆነ በማታ በእሳታም ድሙቀትም የሆነ ከጠላትም እየከለለ እያሳለፋቸው አይረኩም ነበር ወዲያ ወዲያው ባህሪያቸው ይቀየራል ወዲያ ወዲያው ሐሳባቸው ይቀየራል ወዲያ ወዲያው ንግግራቸው ይቀየራል የእስራኤል ልጆች እግዚአብሔር የላከውን ባሪያውን የሚያስ ጨንቁ ነበሩ ስግብግብነት በውስጣቸው ስለነበረ የእስራኤል ልጆች መና እየበሉ እግዚአብሔር መናን ያዘነበ በመና እየመገባቸው በመና ያኖራቸው በመና ያስጓዛቸው የእግዚአብሔርን እጅ እያዩ አለመርካታቸውና ስግብግብነታቸው ወደ ሐሳባቸው ቀይረው ሌላ ነገር መጠየቅ ጀመሩ ስጋ ይምጣልናል ስጋ ይቀርብልን ስጋ ነው የምንፈልገው እግዚአብሔር ሆይ እስከዛሬ ያደረከው ነገር ይሄንን አይደለም የምንፈልገው የእግዚአብሔርን ነገር የምትገፉ ከስግብግብነት የተነሳ ሲያበላ ሲያጠጣ ሲያኖር እግዚአብሔርን አንፈልግም የምትሉ እግዚአብሔርን የምታስቸግሩ ሆይ ይሄ ነገር ከመስጋና ያጎርላችኋል ከመስጋና ሲጎርሉ እናያቸዋለን አጉረምራሚዎች ነበሩ አልቃሻዎች ነበሩ ድንገት ሐሳባቸውን ቀይረው ቤተሰብ በሙሉ ደጅ ላይ ቁጭ ብሎ ስጋ እያለ ማልቀስ ጀመረ ስጋ ይሰጠን እንደ ሰላማዊ ሰልፍ አደረጋቸው እንደ ለቀስተኛ አደረጋቸው ስግብግብነታቸው ባህሪያቸውን ይቀያይረዋል ስሜታቸውን ይቀያይረዋል እግዚአብሔርን በኃይል ተፈታተኑት ሙሴ በጣም መበሳጨት ጀመረ ምን አይነት ነገር ነው የገጠመኝ ማለት ጀመረ በጣም ማልቀስ ጀመረ በጣም ማዘን ጀመረ ሙሴ እግዚአብሔር እንደዚህ አለው አንተን እኮ አይደለም የናቁት እኔን ነው የናቁት የሚመግባቸው የኔ እጅ ነው በኔ እጅ መርካት አልቻሉም የኔ እጅ አልበቃቸውም የኔን እጅ ንቀውታል እጅ አጭር አይደለችም ሙሴ አይዞ እኔ መግባቸዋለሁ ምኞታቸውን አጠግበዋለሁ ለምኞታቸው አሳልፌ ሰጣቸዋለሁ እግዚአብሔር ነው ያለው አንብቡት እግዚአብሔርን ቃል ስጋ ድንገት መጣ ይላል ማለዳ በሆነ ጊዜ ድርጭት መጣ ይላል በሰፈሩ ላይ ልክ ስጋውን ይዘው መዘንጠል ሲጀምሩ መብላት ሲጀምሩ መርገፍ ጀመሩ መሞት ጀመሩ የእግዚአብሔርን ፈቃድ ያስወጣ ምግብ ይገለሃል የእግዚአብሔርን ፈቃድ ያወጣ ኑሮ ይገለሃል የእግዚአብሔርን ፈቃድ ትተህበት የሮጥክበት መንገድ ገዳይ መንገድ ነው የእስራኤል ልጆች እግዚአብሔር ያየውን ትቶ እነሱ ባዩት አቅጣጫ ሲሮጡ ሞት መጣ እግዚአብሔርን አስወጥተው ወንጌሉን አስወጥተው ክርስቶስን አስወጥተው ለመብላት ለመኖር ለመስፋፋት ብለ የእግዚአብሔርን መንግስት ሐሳብ ከህይወት አውጥተ ብቻ ነበርአለው ቃል ከፊት የሚጠብቅ ሞት ነው ክርስቶስ የሌለበት መንገድ ላይ ሞት ነው ያለው የእግዚአብሔር ሐሳብ የሌለበት ጩኸት ላይ ጸሎት ላይ ምናልባት ከምኞት ውስጥ ሞት እንዳይመጣ እግዚአብሔር ምኞትን እንዳይሰጥ ፈቃዱን ሳይሆን ይሄው ይሁንላችሁ ብሎ ሰጣቸው በሰማይ ያለው ፈቃድ ይሁን ማለት ምንኛ መልካም ነው የረካ ሰው
ስግብግብ ያልሆነ ሰው የሚጠይቀው ፈቃዱን አይደለም። ፈቃድ በሰማይ እንደሆነች እንዲሁ በምድር ትሁን። አሳብ በሰማይ እንደሆነች እንዲሁ በምድር ትሁን። አንተ ያሰብከው ነገር በምድር በኔ ህይወት ይሁንልኝ። አክቹአሊ እግዚአብሔር ያሰበው ነገር ነው የሚያረካን። እግዚአብሔር በህይወትሽ ያሰበው ነገር ነው አለቀ። እሱ ነው የሚያረካሽ፣ እሱ ነው የሚያኖርሽ። አንዳንድ ሰዎች ከእግዚአብሔር ቤት የእግዚአብሔር ነገር ጎሎባቸው በስግብግብነት ያንን ሙላት ሊሞሉ ወጣው ከእግዚአብሔር ነገር ጠፍተው ተበልተዋል። የእስራኤል ልጆች ምኞታቸውን እግዚአብሔር ሰጣቸው። ፈቃዱን አይደለም የሰጣቸው፣ ያሰበላቸውን አይደለም የሰጣቸው፣ ምኞታቸውን ሰጣቸው። ምኞታቸውን ሲሰጣቸው ስጋውን እየበሉ መሞት ጀመሩ። ቦታው የምኞት መቃብር ተብሎ ተጠራ ይላል። ስግብግብነት ይገድላል። ስግብግብነት ያጠፋል። ስግብግብነት ብዙ ነገራችንን ያበላሻል። ስግብግብ ስትሆን በነገሩ በማህበራዊ ህይወት ራሱ እኮ ሰው አይፈልግህም። ሰው ስግብግብነትን ሲያቅ እሱ ስግብግብ ነው ማለት ይጀምራል። ይጠነቀቀሃል ሁላ። ስግብግብ ስትሆን ሰው ከጨበጠ በኋላ ዞር ሲል እጁ ላይ ያለውን ጣት ቀለበት ጭምር ነው የሚያየው። ስግብግብ ነሃ። ስግብግብ ሰው ለምንም አይታመንም። ስግብግብ ሰው እኮ ጨካኝ ነው በጣም። ስግብግብ ሰው የእግዚአብሔርን ነገር አላከበረምና ለሰው ነገር ይጠነቀቃል ብለን እንዳታስብ። ስግብግብ ሰው እሱ ብቻ ኖሮ መሞት ነው የሚፈልገው። እሱ ብቻ በልጽጎ ነው መኖር የሚፈልገው። ስግብግብ ሰው ስለሌላ አያስብም፣ ስለሌላ አይገባውም። ከራስ በላይ ነፋስ የሚል አባባል ነው ያለው። አልጠግባይ ሲተፋ ያድራል ትላለች እናቴ። እና አልጠግባይ ምንድን ነው? አልጠግባይ ማለት በልቶ በልቶ ሆዱ ቁንዝር ካለ በኋላ አሁንም እከታለሁ ብሎ ምግቡን ተሸጋሸግ የሚለው ጥቂት ቆይቶ ያስመልሰዋል። ስግብግብነት እንደዛ ነው የሚሆነው በህይወት። ስታስገባ መጨረሻ ታስወጣል። ለምን? በእግዚአብሔር መኖር በእግዚአብሔር ማኖር ውስጥ እምነት የለህም። በራስህ ነገርን ካላሸነፍኩኝ ብለህ የእግዚአብሔርን ነገር ያስጣለ ስግብግብነትና አለመርካት አለ። ይሄ ነገር ብዙ ነገርህን ብቻ አይደለም፣ ዋነኛ ነገር መንፈሳዊ ነገርህን ያበላሻል። ከምስጋና ያጎድላል። ብዙ ሰዎች ከምስጋና ጎድለዋል። እንዴት ሲባል እግዚአብሔር ከሰጣቸው ነገር ህይወታቸውን አጎደሉ፣ ዘመናቸውን አጎደሉ። ስግብግብ ሆነው ከእግዚአብሔር ጎዳና ጠፉ። የእስራኤል ልጆች ስግብግቦች ነበሩ፣ ይስገበገቡ ነበረ። በምግብ ይስገበገባሉ፣ በኑሮ ይስገበገባሉ፣ በገንዘብ ይስገበገባሉ። አሁንም ሰዎች እንደዛ ናቸው፣ በገንዘብ ይስገበገባሉ። ስግብግብነት አለመርካት። በልብስ በጨርቅ ይስገበገባሉ። አንዳንድ ሰው እኮ ይገርማል፣ ሁለት ቤት ይዞ ሶስተኛ አገልጋይ ጋር እየደወለ ጌታ ቤት እንዲሰጠኝ ጸልይልኝ ይላል። የሰው ኔትወርክ አታጨናንቅ፣ ቤት ለሌላቸው ይጸለይበት። ውጣ እስኪ ከመስመሩ። እንዴ ምን ሆንክ አንተ? እንዴ ምን ሆነሃል? እንዴ እስቲ ተረጋጋ። ስግብግብ አትሁን። ምንም የሌላችሁ አሉ፣ ለእነሱ የሚጸለይ እንጂ። ኑ ቤት ለሌላችሁ ሲባል እንዴት ሶስት ቤት ያለው ሰው ምንም ከሌላቸው ጋር ግንባሩን እንደዚህ አድርጎ እንዴት ወደ ጸሎት ይመጣል? ለአንተ የሚጸለይልህ ቤት እንዲሰጥ ሳይሆን ይህ አስተሳሰብ እንዲመታል ነው በዘይት ቀድመ ጸለይ ያለበት። ስግብግብነት ከላይ ላይ እንዲሄድ እንዴ ጌታ ቢባርከኝ ምን አለበት ይላል። ሁለት ያለው እንደውም አንድ ይስጥ ነው የሚለው። ተገላገል እንደው ትክክለኛው ወንጌል ይኸውና፣ በምድር ላይ ትባረካለህ። ስለ ጠጣህ ነው እንደዚህ የምታገሳው። ይሄ ገባ ጉሽ ጠጥተህ ነው። ይህንን ጉሽ፣ ይሄ የትምህርት ጉሽ፣ ይሄ የስብከት ጉሽ፣ ጤናማነት የሌለው ሆድ የሚነፋ ነገር ጠጥተህ እኮ ነው ይህንን የምታገሳው እንጂ ጤናማነቱ ስግብግብነት የሌለበት አካፍል ነው። አካፍል፣ ተካፈል። ኢየሱስ ጌታ ነው። ትክክለኛው የሐዋርያት ሕይወት በክርስቶስ የሮኩት ያካፍሉ ነበረ። ትክክለኛው የመርካት ሕይወት ስግብግብነት የሌለበት ሕይወት ምስጋናን ይዞ ያካፍላል። ጌታን እያመሰገነ ተመስገን የኔ ደግ እያለ ኢየሱስ ጌታ ነው። ሰው እንዴት ባለው ነገር ላይ ሌላ ነገር ካልተጨመረልኝ ብሎ እንዴት ይበጠብጣል? እንዴት ይረብሻል? እንዴት ያውቃል? እንዴት ያለቅሳል? እንዴት እየጾመ እየጸለየ ጌታ ሆይ ምነካ፣ ሶስት ላይ አቆምከኝ፣ አራት መኪና ላይ አቆምከኝ እያለ እንዴት ይመጠብጣል? ረባሽ ነው ማለት ነው። ሰውየው ነፍሱ ረባሽ ናት ማለት ነው። አልተገኘም ገና በክርስቶስ አልተሰራም ገና በክርስቶስ ነገር። አትትረፍረፉ አላልኩም፣ ተትረፍረፉ። ስግብግብነት ግን የአማኝ ቁመና አይደለም። ስግብግብ
አትሁኑ። ስግብግብነት የጌታ ልጆች ቁመና አይደለም። ምሳሌ ላይ ምንድነው የሚለው? የእግዚአብሔር ቃል እንስናየው በምሳሌ መጽሐፍ ላይ የእግዚአብሔር ቃል ሲናገር ባለጠጋ ለመሆን አትድከም ይላል። አትልፋ፣ አትስገብገብ፣ ባለጠጋ ካልሆንኩኝ ብለህ ራስህን አታስጨንቅ። እንደዛ አይደለም መንገዱ። የገዛ ራስን ማስተዋልተው ባይኑሮ ባለጠግነትን አመጣሉ ብለህ አትድከም። የገባህበት ዓለም በእምነት በመርህ የምትበለጽግበት ነው። መርህ አልባ በሆነ አካሄድ አትበለጽግም፣ ወደዛ አትደርስም። በእግዚአብሔር ቤት ውስጥ ያሉ መርሆችን አክብረህ በእምነት ተጓዝ። እግዚአብሔር የእጅህን ስራ የሚባርከው በመርህ ስትሄድ ነው። በእግዚአብሔር ቤት ውስጥ ማድረግ ያለብህን፣ መዝራት ያለብህን፣ መስጠት ያለብህን፣ መክፈል ያለብህን፣ መሆን ያለብህን፣ ማገልገል ያለብህን፣ መውጣት ያለብህን፣ መውረድ ያለብህን፣ መትጋት ያለብህን፣ መጾም ያለብህን፣ መጸለይ ያለብህን ነገር ሳትተው መንፈሳዊ ነገር ከዚህ ውስጥ ነው የሚወጣው። የእግዚአብሔር ባለጠግነት የምትባርክ በላይዋ ላይ አዘን የሌለበት ጭንቀት የሌለበት እሷ ነገር የምትመጣው በእሷ አይደለም፣ በራስ ማስተዋል አይደለም። ባለጠግነትን አትፈልግ። ምሳሌ መጽሐፍ ላይ 23 ላይ ሲናገር ቁጥር 4 ጀምሮ ምንድን ነው የሚለው? ባለጠጋ ለመሆን አትድከም፣ አትስገብገብ፣ የገዛ ራስን ማስተዋልተው በባለጠግነት በእርሱ ላይ አይንህን ብታዘወትርበት። ባለጠጋ ለመሆን 72 ነጥቦች የሚል መጽሐፍ ገዝተ አይንህ እስኪደፈርስ ብታነብ፣ ሰክሰስ የማድረጊያ መንገዶች የሚል መጽሐፍ እየተንከራተትክ እየገዛ ቤቱን ብትሞላው፣ ባለጠጋ እንዴት መሆን ይቻላል የሚል መጽሐፍ እያነበብ ትልቁን መጽሐፍ አስቀምጠህ እሱ ላይ ብታተኩር፣ በዛኛው ቤት ጥበብ እዚህ ቤት ሆነ በለጽጋለሁ ብትል፣ ለምን? የቤቱ መርህ የቤቱ መጽሐፍ ይሄ ነውና። ከዚህ ውጭ በሌላ መጽሐፍ ሲስተሞች ህይወትን እገነባለሁ ብትል፣ በእርሱ ላይ ምን ብታዘወትርበት ይጠፋል። ማ ባለጠግነት ባለጠግነት ወደ ሰማይ እንደሚበርር እንደ ንስር ለራሱ ክንፍ ያበጃል። ከአንተ ይሸሻል፣ ይሄድብሃል። ከዛስ እያባረርከው ዘመን ያልቃል፣ እያባረርከው ህይወት ያልቃል። አገኘዋለሁ እያልክ ህይወት ያልቃል፣ ይዟለሁ እያልክ ኑሮ ያልቃል። ሳትሆን ትሞታለህ። ስለዚህ ከስግብግብነትና ካለመርካት ወጥተህ በጌታ ርፍ በል። በእምነት ተሰማራ፣ በእምነት አገልግለው፣ በእምነት ተሰጥ፣ በእምነት ቁም በእግዚአብሔር ቤት በእግዚአብሔር ቤት ውስጥ በእግዚአብሔር ቤት ውስጥ በፈረሰው በኩል ሄደ ቁም፣ የፈረሰው ነገር ይሰራል። በክፍተቱ ቁም፣ የተከፈተው ነገር ይዘጋል። በእግዚአብሔር ቤት ውስጥ የተበላሸን ነገር ስታይ ወይ ጉዴ አመለጥን አትበል። እኛማ አምልጠናል የራሳቸው ጉዳይ አትበል። የእግዚአብሔር ቤት ጉዳይ ያንተ ከሆነ ስግብግቧ ነፍስ ይዛ ከምትበርበት መንገድ ተመለስና በእግዚአብሔር ቤት ውስጥ እያገለገልክ ባለጠግነት ይመጣል። የትም አይሄድብህም። ብርና ወርቁ የኔ ነው ያለ እግዚአብሔር ያንተን ህይወት መባረክ ይችላል። ሶ ባለጠግነትን የሚፈልጉ ስግብግብነት ውስጥ የገቡ ሰዎች፣ ባላቸው የማይረኩ ሰዎች ብዙ ጊዜ ከምስጋና ይጎድላሉ። ባለጠግነት ስግብግብነት ከምስጋና ያጎድላል። መዝሙረ ዳዊት 106 ላይ ምንድን ነው የሚለው? የእግዚአብሔር ቃል ሲናገር በምድረ በዳ ምኞትን ተመኙ። ቁጥር 14 ላይ በምድረ በዳ ምኞትን ተመኙ፣ በበረሃ እግዚአብሔርን ተፈታተኑት። የእስራኤል ልጆችን ሲናገር የለመኑትን ሰጣቸው። እዩ እንግዲህ የለመኑትን ሰጣቸው፣ ለነፍሳቸው ግን ክሳትን ላከ። የተስገበገቡበትን ነገር አገኙት፣ በሉ፣ ስጋቸው ጠገበ፣ ነፍሳቸው ግን ከሳች። መንፈሳዊ ነገራቸው ከሳ፣ የነበራቸው ትጋት ከሳ፣ የነበራቸው መንፈሳዊ ጉልበት ከሳ፣ የነበራቸው አቅም ከሳ። ለምን? እግዚአብሔር ፈቃዱ የሆነውን መንገድ ሳይሆን የለመኑትን የራሳቸው ሆነ ከእግዚአብሔር ጋር ፋይት አድርገው ከእግዚአብሔር ጋር ተዋግተው በረከቴ ላሉት ነገር። ወገኖቼ፣ ሰዎች የእግዚአብሔርን ፈቃድ ይጡስና ከእግዚአብሔር ጎተራ ውስጥ የሆነ ነገር ወስደው በእግዚአብሔር ቤት ውስጥ አደረገልኝ ታምር እየዘመሩ ሕይወታቸው ይከሳል፣ ኑሯቸው ይከሳል፣ ስማቸው ይከሳል፣ ከፍታቸው ይከሳል፣ አገልግሎታቸው ይከሳል። ለምን ሲባል የነፍሳቸው ክሳት የመጣው ከምኞታቸው ውስጥ ነው፣ ከምኞት ውስጥ አይደለም። እግዚአብሔር የተመኘልህን እግዚአብሔር ያሰበልህን ስትኖር ትትረፈረፋለህ፣ ትባረካለህ፣ ትበለጽጋለህ፣ ከፍ ትላለህ። ሰላም አለው በዛ ውስጥ፣ እረፍት አለው በዛ ውስጥ።
ነፍሳችን በከባድ ከሰዓት ውስጥ የምታልፍ ሰዎች፣ በለቅሶ የምናልፍ ሰዎች፣ ነፍሳችን ከስታ ምስጋናው ከስቶ ከውስጣችን የጠፋብን ሰዎች፣ ይሄ ከሰዓት የመጣው ይሄ የምስጋና ማሳነስ ይሄ ከምስጋና መግደል የመጣው ከስግብግብነትና ከክፉ ምኞታችን ጋራ ስንጓዝ ነው። በስግብግብነት ከክፉ ምኞታችን ጋራ እግዚአብሔርን ከማያከብረው ነገር ጋራ ለምን አልሆነም ብለን ታግለን እግዚአብሔርን ተዋግተነው እግዚአብሔርን ታግለነው የሆነ ነገር እናመጣ ይሆናል። ነፍሳችን ተከሳለች። ለምን? ጌታ ሆይ ፈቃድ ምንድን ነው? አሁን እንዲሆን የምትፈልገው ፐርሰናል ህይወቴ ላይ ፈቃድ ምንድን ነው? የጊዜው አጀንዳ የጊዜው ሐሳብ ምንድን ነው? እግዚአብሔርን እንጠይቀው። እግዚአብሔር ያወራል። እግዚአብሔር ይናገራል። እግዚአብሔር ለነፍስ ከሳት የሆነ ነገር አይሰጥህም። ሰዎች በእግዚአብሔር ቤት ውስጥ ከምስጋና ይጎድላሉ። ለምንድን ነው ከምስጋና የሚጎድሉ ሲባል ነፍሳቸው ተከሳለች። በምን? በስግብግብነት ጎዳናቸውና በማይረካ የህይወት ቁመናቸው። የማይረካ የህይወት ቁመና ውስጥ የገባን ሰዎች ቶሎ አምልጠን መውጣት አለብን። ይሄ የአማኝ ቁመና አይደለም። ይሄ የክርስቲያን ቁመና አይደለም። አለመርካት የኛ አይደለም። እኛ በክርስቶስ ረክተናል። እኛ በልጁ ረክተናል። እኛ በተሰራው ረክተናል። ስግብግብነት የኛ አይደለም። ሁሉ ተሰጥቶኛል አይጠቅምም ብሏል ጳውሎስ። ኑሮዬ ይበቃኛል ብሏል ጳውሎስ። ስግብግብነት ከእግዚአብሔር ጋር ያጣላል። እግዚአብሔር እንዲያዝንብን ያደርጋል። እንዳልታመንን ይናገራል። እንዳልተደገፍነው ይናገራል። በእግዚአብሔር እንዳልቆምን ይናገራል። ስግብግብነት እጅግ መጥፎ ነው። በምን አይነት መንፈሳዊ ቁመና ነው የምትመላለሱት? ይዛችሁ ምስጋናችሁን ስግብግብነትና አለመርካት ይወስደዋል። ባለጠግነትን ፍለጋ ጠዋት ማታ የምትኳትኑ የጌታን ቤት ትታችሁ የጠፋችሁ ከጌታ ቤት ብዙ ነገር አገኛለሁ ብላችሁ በብዙ ነገር ብር አገኛለሁ ብላችሁ ከአንዱ ነገር ወደ አንዱ ነገር ገብቼ ራሴን አትረፈርፋለሁ ብላችሁ በዚህ ዓለም ነገር ዋስትና ለማግኘት እየኳተናችሁ ያላችሁ ሰዎች አትረኩም። የጨው ውሃ መጠጣት ነው። እርካታ ጌታ ኢየሱስ ነው። ያላችሁ ይበቃችኋል። በዚህ ውስጥ እያመሰገናችሁ ስትሄዱ እግዚአብሔር ራሱ ያበዛችኋል። እግዚአብሔር ራሱ ይባርካችኋል። በሚቀጥለው ሳምንት በዚሁ የትምህርት ርዕስ በሌላ ሐሳብ ወደ እናንተ መጣለሁ። የጌታ ጸጋ ከመንፈሳችሁ ጋር ይሁን። ይህ አገልግሎታችን የሚተላለፍላችሁ እስራኤል ሀገር ከምትገኘዋ የትውልድ ቤተ ተሓድሶአዊት ቤተ ክርስቲያን ነው። አገልግሎታችንን ለማግኘት የምትፈልጉ ሰዎች በዩቲዩብ ላይ ሃውስ ኦፍ ጄኔሬሽን ብላችሁ ገብታችሁ አግኝታችሁን ሰብስክራይብ ብታደርጉ ልዩ ልዩ አገልግሎታችን በምንጭንበት በምንለቅ ጊዜ ወደ እናንተ ይደርሳል። እንዲሁም በፌስቡክ ሃውስ ኦፍ ጄኔሬሽን በሚለው ገብታችሁ ፔጃችንን ላይክ በማድረግ ቤተሰብ በመሆን በመቀላቀል በላይቭ አገልግሎታችን ጭምር የሚለቀቁ ትምህርቶችን በመታጠቅ መንፈሳዊ ሕይወታችሁን መግቡ። የጌታ ጸጋ ከመንፈሳችሁ ጋር ይሁን። ሻሎም።